ጤና ይስጥልኝ። አንኳር የኢትዮጵያ ዕለታዊ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የቀደመውን የህወሓት ኢህአዴግ መንግሥት መሪዎች የእጅ አዙር አህዳውያን ሲሉ በብሔር ብሔረሰቦች ቀን መልእክታቸው አወገዙ። አብይ በመልእክታቸው ሲናገሩ የኢትዮጵያ ብሔር ብሔረሰቦች ለእኩልነት፣ ለነጻነትና ለፍትሐዊነት ታግለዋል። ራስን በራስ የማስተዳደር ባህልንና ቋንቋን የማበልጸግ መብት ለማግኘት መሥዋዕትነት ከፍለዋል። ይህ የዘመናት ትግላቸው በሕገ መንግሥቱ ዕውቅና አግኝቶ ራስን የማስተዳደር መብታቸው ተረጋግጧል ብለዋል። በመልእክታቸው በሀገሪቱ መገናኛ ብዙሃን እንደተሰራጨው ይህን ተከትሎ የተዘረጋው ሥርዓት በተግባር ሲፈተሽ ግን ይላሉ በመልእክታቸው የብሔር ብሔረሰቦች ትግላቸውን በተሟላ ሁኔታ የማይመልስ መብታቸውንም በእኩልነት የሚያስከብር አልነበረም አሉ። አህዳዊነት በፌዴራላዊነት ሳይሆን በእጅ አዙር አህዳዊነት ተተካ ይላሉ። ብሔረሰቦች ራሳቸውን በራሳቸው ለማስተዳደር እንዲችሉ የተመሠረቱት አብዛኞቹ ክልሎች በጠቅላይ ሚኒስትሩ አገላለጽ በጡት አባቶች እንዲተዳደሩ ተደረገ። ሀገር ለመምራት የሚፈቀድላቸውና የማይፈቀድላቸው ብሔረሰቦች ተፈጠሩ። የተወሰኑ ከበሮ ሲመቱ ሌሎች አጋር ሆነው እንዲያጨበጭቡ ብቻ ተፈቀደላቸው ሲሉ በእሳቸው የለውጥ መንግሥት ገሸሽ የተደረገውን የቀድሞ ህወሓት ኢህአዴግ መንግሥት ክፉኛ ይነቅፋሉ። አንኳር የኢትዮጵያ ዕለታዊ ዜና እንደተመለከተው ጠቅላይ ሚኒስትሩ ባለፈው በሚሊኒየም አዳራሽ መደመር የተሰኘውን የርዕዮተ ዓለም መጽሐፋቸው የምረቃ ሥነ ሥርዓት ላይ በቀድሞ የሀገሪቱ ገዢ ህወሓት ኢህአዴግ ዋነኛ አመራሮች ላይ ከሰነዘሩት ኃይለኛ ቁጣ ያዘለ ውግዘት ወዲህ በእንዲህ አይነት ቋንቋ ሲያወግዙ ያሁኑ ሁለተኛ ጊዜያቸው ነው። ጠቅላይ ሚኒስትሩ ለብሔር ብሔረሰቦች ቀን ያስተላለፉት መልእክት በመቀሌ ለተሰበሰቡ የቀድሞ የህወሓት ኢህአዴግ መሪዎች ላይ ያነጣጠረ የሰላ ሂስ ማስተላለፊያ ተጠቅመውበታል። በሕዝብ መራራ ትግል የሕዝቡን ሉዓላዊነትና መብት ለማስከበር የወጣው ሕገ መንግሥት እየተሻረ የጥቂቶች አገዛዝ መስፈን ጀመረ ይላሉ በንግግራቸው። ሰብአዊ መብቶች ተጣሱ፣ የዜጎች ክብር ጠፍቶ ኢትዮጵያ የጨለማ እስር ቤቶችና የማሰቃያ ስፍራዎች መናኸሪያ ሆነች፣ የክልሎች መሬት ያለ እነርሱ ፍቃድ ለእጅ አዙር አህዳውያን ተሸነሸነ እያሉ ከዚህ በፊት ባልታየ ወጥ የሰላ ሂስ ይነቅፋሉ። አሁን በለውጡ ዘመን የእጅ አዙር አህዳዊነት ቀርቷል፣ የበይና የተመልካች አሰራር ተወግዷል። ክልሎች በሞግዚቶች ሳይሆን በራሳቸው የሚተዳደሩበት እውነተኛ ፌዴራሊዝም መሬት ላይ ወርዷል ይላሉ። እንደሚታወቀው አድማጮች፣ ከቀድሞ የኢህአዴግ አባል አራት ድርጅቶች መካከል ህወሓት ሲቀር በስተቀር ቀሪዎቹ ሦስቱ ኦዴፓ፣ አዴፓና ደህዴን ከአምስቱ የቀድሞ አጋር ፓርቲዎች ጋር ሆነው ባደረጉት ውህደት ብልጽግና የተሰኘ ፓርቲ ፈጥረዋል። ከውህደቱ ያለመቀላቀል የመጨረሻ ውሳኔውን ለመስጠት ገና ጠቅላላ ጉባኤ መጥራት የሚጠበቅበት ህወሓት በሥራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ውህድ ፓርቲውን ሕገወጥና አህዳይ ነው ሲል ማውገዙ የሚታወቅ ነው። ከዚህ አንጻርም ራሳቸውን ፌዴራሊስት ብለው ለሚጠሩ ኃይሎች ሁነኛ ድጋፍ ሰጪ ሚና መጫወቱን በመቀጠል ባለፈው ሰሞን የሁለት ቀናት ሀገር አቀፍ ጉባኤ ጠርቶ እንደነበረ የሚታወቅ ነው። በመድረኩም የጠቅላይ ሚኒስትር ዶክተር አብይ መንግሥትና ውህድ ፓርቲያቸው ብልጽግና በጨፍላቂነትና በአህዳዊነት በፌዴራሊስት ኃይሎች ክፉኛ ሲጠለጠልና ሲወገዝ እንደነበረ የሚታወስ ነው። በሌላ ዜና ጠቅላይ ሚኒስትሩ ከነገ በስቲያ የኖቤል ሽልማታቸውን ከተቀበሉ በኋላም እንደ ኖቤል ተቋሙና ኮሚቴው ልማድ ጋዜጠኞች ፊት ቆመው
ወደ አንድ ሰዓት የሚቆይ የቀጥታ የቴሌቪዥን ስርጭት ቃለ ምልልስ እንዲሰጡ ግፊት እየተደረገባቸው መሆኑን የእንግሊዙ ዘ ጋርዲያን ኦንላይን ማምሻውን ዘግቧል። የኢትዮጵያ ጠቅላይ ሚኒስትር ቢሮ ዶክተር አብይ አህመድ በኖርዌይ ቆይታቸው ጋዜጠኞች ፊት እንደማይቀርቡና ከቀረቡም የተዘጋጀ መግለጫ ከማንበብ በስተቀር ጥያቄ የተቀበሉ አይመላለሱም ሲል ለኖቤል ተቋሙና ኮሚቴው ማስተዋወቁ አይዘነጋም። አብይ ከዚህም በቀር ሰርክ በየዓመቱ የኖርዌይ የትምህርት ቤት ሕፃናት ለኖቤል ሰላም አሸናፊው ጥያቄ በሚያቀርቡበትና ከተቋሙ ቅጥር ውጪ በሚካሄደው የሰላም ስብሰባ ላይ ተገኝተው ከሕፃናቱ ጋር ጥያቄና መልስ እንደማያደርጉ ታውቋል። የኖቤል ተቋሙ ዲሬክተርና የኖቤል ኮሚቴው ጸሐፊ ኦላቭ ንጆልስታድ ኮሚቴያቸው አብይ በቀጥታ የቴሌቪዥን ስርጭት ለመላው ዓለም የሚተላለፈውን ጋዜጣዊ መግለጫ እንዲሰጡ የሚመኝ መሆኑን ገልጿል። የኖቤል ኮሚቴው እንዳስገነዘበው ነጻ ፕሬስ የሰላም አንዱ አካል በመሆኑ የተነሳ የተወሰኑ የሰላም አሸናፊዎችን ለሽልማት ሊበቁ የቻሉት የነጻ ፕሬስ መኖርን እውን ለማድረግ ላደረጉት ጥረት መሆኑን ጭምር አስታውሷል። የ43 ዓመቱ የዓለማችን 100ኛው የኖቤል ሰላም ተሸላሚው ዶክተር አብይ አህመድ የፊታችን ሮብ ታህሳስ 1 ቀን ጠዋት ከኖርዌይ ጠቅላይ ሚኒስትር ኤርና ሶልበርግ ጋር ከተገናኙ በኋላ ጋዜጠኞች ፊት በሚቀርቡበት ወቅትም የተዘጋጀ መግለጫ ከማንበብ ውጪ ጥያቄ ተቀብለው አይመላለሱም ብሏል የሀገሪቱ የጠቅላይ ሚኒስትሩ ቢሮም። የጠቅላይ ሚኒስትሩ ቃል አቀባይ ብሌን ስዩም የሀገር ቤቱ ጉዳዮች አንገብጋቢና ትኩረት የሚሹ በመሆናቸው ጠቅላይ ሚኒስትሩ እንደ ሀገር መሪነታቸው በተራዘመው የሽልማት ሥነ ሥርዓት ላይ ሁሉ ለመካፈል ጊዜ የላቸውም ብለዋል። ጠቅላይ ሚኒስትሩ ከነገ በስቲያ ማክሰኞ በኦስሎ ማዘጋጃ ቤት የሀገሪቱ ልዑላን ቤተሰቦች በሚገኙበት በሚካሄደው የሽልማት ሥነ ሥርዓት ላይ 1.1 ሚሊዮን ዶላር በኢትዮጵያ ከ30 ሚሊዮን ብር በላይ ነው ገንዘብ የወርቅ ሜዳሊያና ዲፕሎማ ይሸለማሉ። በመድረኩም የሽልማት መቀበያ ንግግር ያደርጋሉ። የምታዳምጡት አድማጮች አንኳር የኢትዮጵያ ዕለታዊ ዜና ነው። በመጨረሻም አክቲቪስት ጆሃር መሐመድና የቤተሰቡ ታሪክ የሚለውን ለዕለቱ የመጨረሻ ማዋዣ ወሬ መርጠንላቸዋል። አንኳር የኢትዮጵያ ዕለታዊ ዜና ታሪኩን ያገኘው ወሬን ቀድሞ በማግኘት ከሚታወቀው የጴጥሮስ አሸናፊ ከበደ የፌስቡክ ግድግዳ ላይ ነው። ታሪኩ ጃዋር አንድሩ ዲኮርት ከሚባል ጸሐፊ ጋር ያካሄደው ቃለ ምልልስ አካል ነው። አባቴ ሙስሊም ነበር ይላል ጃዋር ሲጀምር፣ እናቴ ኦርቶዶክስ ክርስቲያን ነበረች ወደ እስልምና ሃይማኖቷን ቀይራለች በኋላ ይላል። ባለቤቴ ሉተራን ክርስቲያን ናች፣ ያደግኩት በሁለቱ መካከል ነው ይላል፣ በሙስሊምና በክርስቲያን እናቱ መካከል፣ ሁለቱም ባህል አክባሪዎች ናቸው ይላል። በእናቴ ወገን በኃይለ ሥላሴ መንግሥት ከቦታቸው ተፈናቅለው እዚህ አሁን ያለችበት በአርሲና በሐረር ድንበር መሬት ሰጧቸውና ሰፈሩ ይላል። በአባቴና በእናቴ መካከል ስለነበሩት ሁለት ሃይማኖቶች የማስታውሰው ምግቡን ነው ይላል ሲያስታውስ ጃዋር። ያኔ ዕድሜ 6 ወይም ከዚያ በላይ ይሆናል። ከዘመዶቻቸው መካከል አንዱ ቢሞት ሁለቱም ለቅሶ ይደራረሳሉ። ስለዚህ ክርስቲያኖችና ሙስሊሞች የተለያየ የእርድ እንስሶች ካሳረዱ በኋላ ጎን ለጎን ወጥ ይሰሯቸዋል። ያኔ ልጅ ሆኜ አያቸዋለሁ። የሌላውን መንካት እንደማይፈልጉ አስተውል ነበረ። ከኋላቸው ደበቅና በአንድ ብረት ድስት ወይም ሸክላ ድስት የነበረውን ጭልፋ፣ ለምሳሌ የክርስቲያኖቹ ወጥ የተሰራበትን ጭልፋ ከክርስቲያኖቹ ድስት ወይም ብረት ድስት ውስጥ አወጣና ወደ ሙስሊሞቹ ብረት ድስት ወይም ድስት ውስጥ አስገባዋለሁ። ያንኛውን ጭልፋ ደግሞ ወደ ክርስቲያኖቹ
እቀይረዋለሁ ይላል ጃዋር ልጅነቱ ሲያስታውስ። እድሜ 7 ወይም 8 እንደደረሰ በሁለቱ ሃይማኖቶች መካከል መቻቻል እንደነበረ ተገነዘብኩ። ልዩነቱ እነሱና እኛ መባባላቸው ነበር ይላል። ነገር ግን ለምሳሌ ከክርስቲያን ዘመዶቻችን መካከል አንድ ሰው ቢሞት ወይም ቢያገባ ሙስሊሞች ለሰርጉ ወይም ለሐዘኑ ወደ ክርስቲያኖቹ ይሄዳሉ። የመጡት ወደ ክርስቲያኑ ቤተሰቦች ስለሚሆን ለሰርጉም ወይም ለሐዘን የነሱ ቁጥር አነስተኛ ነው የሚሆነው። ይሁን እንጂ እነሱም ለሰርጉ ወይም ለሐዘኑ ክርስቲያኖቹ ካረዱት ጋር እኩል የሆነ መጠን ያለው የእርድ እንስሳ ለማረድ ይፈልጋሉ። በዚህን ጊዜ የክርስቲያኖቹ ወገን ጣልቃ መግባት አለባቸው። አምስት ቤተሰቦች ነን፣ ይህን ሁሉ በልተን ልንጨርስ አንችልም፣ ስለዚህ አነስ ያለ ግዙ ብለው የግድ ያግባቧቸዋል ማለት ነው ይላል። በአባቴ በኩል ያለው ሙስሊሙ የወንድ አያቴ፣ በእናቴ በኩል ወዳለኝ ክርስቲያን የወንድ አያቴ መኖሪያ ቤት ድረስ ከአምስት እስከ ስድስት ሰዓት በሚፈጅ የእግር ጉዞ ይዞኝ ይሄዳል ይላል በልጅነቱ ሲያስታውስ። የአባት ያው እንግዲህ በይፋ እምነታቸው እስልምና ስለሆነ መጠጥ መጠጣት አይችሉም፣ የአልኮል መጠጥ። ስለዚህ በእናቴ በኩል የወንድ አያቴ ሚስት ማለትም ሴት አያቴ ለእሱ አልኮል የሌለውን ካሪቡን ትቀዳለታለች። ለክርስቲያኑ አያቴ ለባሏ ደግሞ ጠላ ትሰጠዋለች። ታዲያ እኔን ሁሌ የሚገርመኝ ሞቅ ብሎት የማየው ሙስሊሙ አያቴን እንጂ ክርስቲያኑን አያቴን አልነበረም። ታዲያ አንድ ቀን ክርስቲያኑ አያቴ አያቴን እንዲህ አላት፣ ሁልጊዜ የማሞን ብርጭቆ ወደ ማድ ቤት ይዘሽ ነው የምትቀጁ፣ የእኔንም ብርጭቆ ወደ ማድ ቤት ወስደሽ መሙላት ትችያለሽ ሲል ጠይቃት ይላል ጃዋር ሲያስታውስ። እኔ ያልገባኝም ነበር፣ ለካ ወደ ማድ ቤት ወስዳ የሙስሊሙ አያቴ ካሪቡ ላይ አረቄ ጠብ ታደርግላቸው ስለነበር ነው ቶሎ ቀድመው ሞቅላቸው የነበረው። እንዲህ ነበር የኔ አስተዳደግ ይላል። ይህ አንኳር ዕለታዊ የኢትዮጵያ ዜና ነው። አድማጮች፣ ይህ የመጀመሪያ ዝግጅታችን ስለሆነ ብዙ ችግሮች ሊኖሩት ግድፈቶች ሊኖሩት ይችላሉ። ስለዚህ አስተያየታችሁን ስጡን። የበለጠ እያሻሻል ነው እያመጣጠን ነው በይዘቱም በጥልቀትና በብዛት እያስተካከል ነው እንመጣለን። ዓለም ነዋሴ ነኝ። አንኳር የኢትዮጵያ ዕለታዊ ዜና። በያላችሁበት ሰላም።